እንደምን አድራችኋል ኢትዮጵያውያን? የለቱን አንኳር ወሬዎች እነሆ ለእናንተ። የተባበሩት መንግስታት ድርጅት የኢትዮጵያ መንግስትን ወደ 100 የሚጠጉ ሰላማዊ ሰዎች ህይወት ወደ ተከጠፈባቸውና ህዝባዊ ተቃውሞ ወደ ተነሳባቸው የኢትዮጵያ ቦታዎች ዓለም አቀፍ ታዛቢዎች እንዲያመሩ እንዲፈቅድ አሳስቧል። የኢትዮጵያ መንግስት ግን በዚህ ሐሳብ ላይ ተቃውሞን አሰምቷል። ትናንት በጄኔቭ ከተማ ከሮይተርስ ጋር ቆይታ ያደረጉት የተባበሩት መንግስታት ድርጅት የሰብአዊ መብት ክፍል የበላይ ዘይድ ራድ አልሁሴን በኦሮሚያና በአማራ ክልሎች በጸጥታ ኃይሎች ተወስዷል የተባለውን መጠን ያለፈ የኃይል እርምጃ ክስ በተመለከተ ምርመራ ሊደረግ ይገባል፣ የእሳቸው ቢሮም ከኢትዮጵያ መንግስት ባለስልጣናት ጋር ውይይት እያደረገ እንደሆነ ተናግረዋል። ሰላማዊ ሰልፈኞችን መግደል ከተጀመረበት ያለፈው ጥር ወር ጀምሮ ይሄ ነው የሚባል ታማኝነት ያለው ምርመራና ተጠያቂነት ቢሮአቸው ያላየ መሆኑን ያስታወሱት ዘይድ በመደበኛ ጦርነት ላይ ሊውሉ የሚገቡ መሳሪያዎችን በኦሮሚያና አማራ ከተሞች በወጡ ተቃዋሚዎች ላይ በስራ ላይ መዋላቸው ለኛ እጅግ አሳሳቢ ጉዳይ ነው ብለዋል። የሳምንቱን መገባደጃ ቀናት ይዞ በተነሳው ተቃውሞ የሞቱትን ሰዎች በተመለከተ መረጃ ለማግኘት አስቸጋሪ እንደሆነባቸው የተናገሩት የተባበሩት መንግስታት ድርጅት የሰብአዊ መብት ክፍል የበላይ ኃላፊ ኢትዮጵያ መንግስት በአስቸኳይ ዓለም አቀፍ ታዛቢዎች ወደ ኦሮሚያና ወደ አማራ ክልሎች እንዲገቡ እንዲፈቅድ፣ በቦታዎቹ የጸጥታ ኃይሎች ድርጊት መጠን ያለፈ ስለመሆን አለመሆኑ በአስቸኳይ ምርመራ እንዲታወቅ ያላቸውን ፍላጎት አሰምተዋል። ኢትዮጵያ መንግስት አፈቀላጤ ይህንን የተባበሩት መንግስታት ጥረት ለመቃወም በአልጀዚራ ቴሌቪዥን ብቅ ብለዋል። አቶ ጌታቸው ረዳ የተባበሩት መንግስታት ድርጅት ማንኛውንም አይነት አስተያየት መስጠት እንደሚችል፣ ሆኖም ግን ለራሱ ህዝቦች ደህንነት ኃላፊነት ያለበት የኢትዮጵያ መንግስት ነው ብለዋል። እንደተለመደው አቶ ጌታቸው ለተፈጠረው የተቃውሞ እንቅስቃሴ የሽብር ኃይሎች ያሏቸው ወገኖችን ተጠያቂ አድርገዋል። መንግስት የራሱን ምርመራ እንደሚያደርግ ከመግለጽ በዘለለ የዓለም አቀፍ ታዛቢና መርማሪ አካላትን ወደ ሁለቱ ክልሎች እንዲሄዱ የመፍቀድን ጉዳይ ኢትዮጵያ መንግስት የወደደው አይመስልም። አቶ ጌታቸው ወደ ተወሰኑ ቦታዎች ታዛቢና መርማሪ አካላትን መላክ አስፈላጊ አይደለም፣ ምክንያቱም የተባበሩት መንግስታት ድርጅት በኢትዮጵያ ውስጥ ግዙፍ ይዞታ ወይንም ማሲቭ ፕሬዘንስ ስላለው ብለዋል። ቤተ እስራኤላውያን በየቀኑ የሚገጥማቸው የዘረኝነት ክስተቶች ከሀያሏ ሀገር እስራኤል የማይጠበቅ ስለመሆኑ ብዙ ጊዜ ይነሳል። በየዕለቱ በሚገጥማቸው የዘረኝነትና የማግለል ድርጊት የተነሳ ቤተ እስራኤላውያኑ በተደጋጋሚ ወደ ጎዳና ለተቃውሞ ወጥተዋል። የእስራኤል መንግስት ጉዳዩን ለመለወጥ እየሰራ መሆኑን በተደጋጋሚ ቢናገርም ቅሉ ትናንት በአንድ ቀጣሪ ድርጅት በኩል ወጣ የተባለ ማስታወቂያ ደግሞ ሌላ ተቃውሞን ቀስቅሷል። በፋሽን ላይ የሚሰራውና ኤክስፖዝ በመባል የሚታወቀው ድርጅት ከሰሞኑ ኤልኤም ለተባለ አስቀጣሪ ድርጅት በልብስ መጋዘን ውስጥ የምትሰራልኝ ሴት እንዳገኝ ማስታወቂያ አዘጋጅልኝ ብሎ ይጠይቀዋል። ኤልኤም አስቀጣሪ ኤጀንሲ ለተፈላጊው የሥራ መደብ የሚሆኑ ሴቶችን ለመቅጠር የሚያስችል ማስታወቂያ አዘጋጅቶ በድረገጾች ላይ ይለቃል። ማስታወቂያው በተለቀቀ በጥቂት ደቂቃዎች ውስጥ ግን ያልታሰበ ተቃውሞ በማስታወቂያው ዙሪያ ይነሳል። የተቃውሞ ዋነኛ ምንጭ ደግሞ ኢትዮጵያዊ ሴቶችን መቅጠር አንፈልግም የሚል ከመላው ሕዝቦች ነጥሎ ቤተ እስራኤላውያኑን የሚያገል ሐረግ መገኘቱ ነበር። ኢትዮጵያንን አንፈልግም የሚል መልእክት ካለው ሐረግ በተጨማሪ መኪና የሌላችሁን አንፈልግም፣ ለእናቶች የሰዓት ሽግሽጎችን አንፈቅድም አይነት መልእክት ያላቸው ቃላት በማስታወቂያው ውስጥ ተገኝተዋል። በእስራኤል የኢትዮጵያ ማኅበረሰብ አባላት ይህም ማስታወቂያ ሐፍረተ ቢስና ገሃድ የወጣ የዘረኝነት ማሳያ ሲሉ ኮንነውታል። ከሁኔታው መፈጠር በኋላ ቀጣሪና አስቀጣሪ ድርጅቶች አንዱ በአንዱ ላይ ጣቱን የቀሰረ ሲሆን ማስታወቂያው እንዲነሳ ተደርጓል። ኤልኤም አስቀጣሪ ኤጀንሲ ማስታወቂያውን ያዘጋጀች ያላትን ግለሰብ ከሥራ እንዳባረረ ገልጿል። የኤክስፖስ ድርጅት ዋና ኃላፊ አሚር ሃበርፊልድ በበኩላቸው ከድርጊቱ ጋር ድርጅታቸው እንዳልተነካካ ገልጸው ለዚህ ድርጊት ኃላፊ የሆነ አካልን ሁሉ እንደሚከሱ ዝተዋል። በቤተ እስራኤላ ላይ የሚደርሰው የዘረኝነት ድርጊት ከዕለት ዕለት መጨመሩን ተከትሎ ለጠቅላይ ሚኒስትር ቤንያሚን ኔታንያሁ ሳይቀር በጉዳዩ ላይ ሀገራዊ ሪፖርት ቀርቧል። ባለፈው ሳምንት ለሳቸው በቀረበውና በሀገሪቱ ውስጥ ያለውን የዘረኝነት ስፋት ባተተው ሪፖርት ላይ ሀገሪቱ ጉዳዩ ላይ እልባት የምትሰጥባቸው መንገዶችም በባለሙያዎች ተጠቁሟል። በ2011 በተደረገ ቆጠራ በእስራኤል ውስጥ ከ150,000 በላይ ቤተ እስራኤላውያን የሚኖሩ ሲሆን ከጠቅላላው ሕዝብ ብዛት 1.7 በመቶውን ይሸፍናሉ።
ኢትዮጵያን ወክሎ በሪዮ የዘንድሮ ኦሎምፒክ በነጻዋና የተሳተፈው ሮቤል ኪሮስ እና የኢትዮጵያ ዋና ፌዴሬሽን ፕሬዚዳንት የሆኑት አባቱ አቶ ኪሮስ ሀብቴ ከውድድሩ በኋላ ለመጀመሪያ ጊዜ ከጋዜጠኞች ጋር ቆይታ አድርገዋል። ሮቤል በውድድሩ መጨረሻ መውጣቱና ተክለሰውነቱም ለስፖርቱ የማይመጥን ስለመሆኑ በማህበራዊ ገጾች ላይ ለትችት ዳርጎት ነበር። በአመራረጡ ጉዳይ ላይ የተነሱ ቅሬታዎችም አሉ። ሮቤል ወደ ሪዮ የመጣው የአቶ ኪሮስ ልጅ ስለሆነ ሳይሆን አስፈላጊውን ቅድመ ሁኔታ ወይንም ፎርማሊቲ በማሟላቱ እንደሆነ ለጋዜጠኞች ተናግሯል። ሮቤል በውድድሩ ላይ ያሳየው ተክለሰውነትን በተመለከተ ክብደት መጨመሩን አምኖ ይሄ ግን የተፈጠረው ከውድድሩ ቀደም ባለ ጊዜ ከደረሰበት አደጋ በኋላ እንደሆነ ተናግሯል። ኢትዮጵያ የዋና ፌዴሬሽን ፕሬዝዳንትና የኪሩቤል አባት አቶ ኪሮስ ሀብቴ በበኩላቸው ለሮቤል ተክለሰውነት ሁኔታ ተጠያቂው ራሱ ሮቤል መሆኑን አልሸሸጉም፣ ከዚህ በላይ መስራት ነበረበት በማለት ነገር ግን ሮቤል ወደ ሪዮ የመጣው የኔ ልጅ ስለሆነ ሳይሆን ፌዴሬሽኑ እሱኖ መሳተፍ ያለበት የሚል አቋም ስለያዘ እንደሆነ ተናግረዋል። እነሱ ባሉት መሰረት ሮቤል ነው ማለት ያለበት። ይሄ ነገር እንደ ሀገር ግንባታ ችግር ይፈጥርበታል። ስለዚህ እንደ አባት እንድታምፈል ሁለቱ ልጆች ውድድሮች ይሰጣቸውና የሮቤል እዛ የነበረ ሁለት ብያት ለዚህ እሱ ልጅ እያዝና እንደ አባት ተወዳድረው እንደ ፌዴሬሽኑም ከሀሜታ ለመጣል እንደዚያ የታሰራነሰ ፈጽሞ ስራ አስፈጻሚ ቃለ ጉባኤ አለ ጉዳይ ላይ ፈጽሞ ሶስቱ ስራ አስፈጻሚ አንደኛው ስራ አስፈጻሚ ፈጽሞ ለምን እኛ የምንሰራው እንደ ሀገር እስከሆን ድረስ የአንተ ልጅ ስለሆነ ማጣት ያለበት እድል አይደለም። አናድርግ ግድ የለም ከተመረጠበት ጊዜ ያለው ጊዜ ሶስቶና አራቶ ስለሚሆን ውጤቱ ሊወርድ ይችላል። ስለዚህ በዚህ ባለውን ውጤት እንደ ሀገር እናስተባል ኦኬ ተባለ። ስራ አስፈጻሚዎቹ ሶስት ስራ አስፈጻሚ ተወሰነ። ውጤቱን በተመለከተ ለማሸነፍ ሳይሆን ለተሳትፎ እንደ መምጣታቸው መጠን ብዙም አስገራሚ እንዳልሆነ ተናግረዋል አቶ ኪሮስ ሀብቴ። ሮቤል በበኩሉ ውድድሩ 100 ሜትር ከመሆን አልፎ 2ና 300 ሜትር ቢሆን ኑሮ ውጤቱ ከዚህም በላይ ሊወርድ እንደሚችል ተናግረዋል። እንደውም እግዚአብሔር ይመስገን ምክንያቱም 200 300 200 400 ቢሆን ከዛ በላይ ክፍተት ይኖረው ነበር። እኔም አውቃለሁ ማንም ሰው ያውቃል ብዬ አስባለሁ። ኢትዮጵያ ላይ ጓደ ክፍተቱ ምን ያህል ነው? ሁሌ 50 50 ስለምንወዳደር ስለነበር ሚዲያው ትንሽ ቀንሶ ነበር። አሁን 100 ሲሆን ምን ያህል ክፍተት እንዳለው አሳየው። በስተመጨረሻም ሮቤል ያሁኑን ውጤቱ ለወደፊቱ ለማሻሻል እንደሚሰራ ከሰሞኑ በማህበራዊ ገጾች ላይ እየተሰጡ ያለ አስተያየቶችን እንዳየ በአንዳንዶቹ አስተያየቶች ደስተኛ እንዳልሆነ ብራዚል ድረስ አቅንተው ለጠየቁት የኢትዮቲዩብና የሌሎች ዜና ተቋማት ጋዜጠኞች ተናግረዋል። 24 ሰዓት ሙሉ ስለ እኔ ሲወራ ማየው የትኛውም ሳተላይት ደብገባ ስለ እኔ ይወራል እና እንደዚህ ጎን ላሉት ለእኛ አትሌቶች ለመጠውነሽ ነው እንዴት እንደሚከብዳቸው አየሁ በዛ ላይ እና በሌላ ደግሞ ስኬት ዘርን እየቆጠሩ በሚናገሩት ነገር ላይ ትንሽ የራሴን ቅሬታ ይሰማኛል። እዚህ ጋ የመጣሁት ኢትዮጵያ ኖክያ ነው እንጂ ወይ ትግሬ ኖክያ አለ። ምንም ትግሬ ሆን በአባቴ ትግሬ ሆን ግን የምወዳደረው ለኦሮሚያ ክልል ኮሌጅ ያለበት ኦሮሚያ ያለ ለኦሮሚያ ክልል ነው የምወዳደረው። ያ ደግሞ ማለት እንደ አንድ ኢትዮጵያዊነት ማሰብ ነው ያለብን እንጂ ዘርን እየነጠሩ ማሰብ የለብን እያስባል። በስተመጨረሻም አንድ ለመንገድ ለክርስትና እምነት ተከታዮች እንኳን ለፍስለታ ጾም በሰላም አደረሳችሁ። ሰኞ ዕለት ጀምሮ እስከ ወሩ አጋማሽ ድረስ የሚቀጥል የጾም ጊዜ ተጀምሯልና ረጅም መዝሙር እንዳንጋብዛችሁ ጊዜያችን አጭር ነው። ሆኖም ግን ከሰሞኑ አንድ ብላቴና ከታላላቆቹ ያየውን ዝማሬ ለማሰማት ጥረት ሲያደርግ የሚያሳይ ውብና አዝናኝ ትዕይንት ከማኅበራዊ ድረገጾች አግኝተናል። እሱን እንጋብዛችኋለን። የተባረከ ጾም ይሁንላችሁ። ደህና ዋሉ።